ናችሁ ዴ ቻናል ቤተሰቦች ሀብትሽ ነኝ ከሀብትሽ ቴክ። ዛሬም እንደተለመደው በቀጣይ ሲ ፕላስ ፕላስ ቪዲዮ ተመልሼ መጥቻለሁ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ዛሬ የምናየው ካለፈው የቀጠለ ፓራሜተርስ ኤንድ አርጊመንትስ የሚለውን ኮንሰፕት የምናይ ይሆናል። ከዚህ በፊት እንደነገርኳችሁ ፓራሜተር እና አርጊመንት ተመሳሳይ የሆነ ዲፊኒሽን እና ያላቸው ምንድነው የሚለውን እስኪ ለማየት እንሞክር። ኢንፎርሜሽን ካን ቢ ፓስድ ቱ ፋንክሽንስ አዝ ኤ ፓራሜተር። የሆነ ኢንፎርሜሽን ወይም ዳታ የምንፈልግ ከሆነ ለፋንክሽኖቹ ማስተላለፍ የምንፈልገው መረጃ ካለ በፓራሜተር መንገድ ማስተላለፍ እንችላለን ማለት ነው። ፓራሜተርስ አክት አዝ ቫሪያብልስ ኢንሳይድ ዘ ፋንክሽን። ፓራሜተሮች የፋንክሽኑ ቫሪያብል እንደሆኑ ያገለግላሉ ማለት ነው። ፓራሜተርስ አር ስፔሲፋይድ አፍተር ዘ ፋንክሽን ኔም ኢንሳይድ ዘ ፓራንተሲስ። እንዴት ነው ስፔሲፋይ የሚደረጉ ወይም ሊታወቁ የሚችሉት የሚቀመጡት እንዴት ነው ስንል ከፋንክሽን ኔሙ ቀጥሎ ኢንሳይድ ፓራንተሲስ ከዚህ በፊት strlen ብለን የሆነ እንዳስገባንለት ማለት ነው። ለምሳሌ strlen ብለን በቅንፍ str1 ብለን አይተን ነበረ። ወይም str ይሄ ፓራሜተር ነው። ይሄ ፓራሜተር ይባላል ማለት ነው። ይሄ ፓራሜተር ይባላል ማለት ነው። ይሄ ምንድነው? ፋንክሽን ነው። ምንድን ሌንግዙን የሚነግረን የስትሪንግ ፋንክሽን ነው ማለት ነው። ሲንታክሱ ምን ይመስላል? ታይፕ ፋንክሽን ኔም ዳታ ታይፕ 1 ቫሪያብል 1 ዳታ ታይፕ 2 ቫሪያብል 2 እያለ ይቀጥላል ማለት ነው። የምንፈልገውን ነገር ከዚህ ጋር የምንፈልገውን ኮድ ልንጽፍ እንችላለን ማለት ነው። ኤግዛምፕል ኒ void my function string text። እንግዲህ ስትሪንግ ቴክስት አለ። ሲአውት ቴክስት ማይ ቻናል ከዛ አለቀ። እዚህ ጋር ፋንክሽኑ ጀምሯል፣ እዚህ ጋር አልቋል ማለት ነው። ኢንት ሜን ይልና ምንድነው የሚያደርገው? ማይ ፋንክሽን ኢንቱ ስትሪንግ ስለሆነ በዳብል ኮት መቀመጥ መቻል አለበት፣ በዳብል ኮት መቀመጥ መቻል አለበት ማለት ነው። ስለዚህ ሰብስክራይብ የሚል ቴክስት ይላክለታል። ማይ ፋንክሽን ሲመጣ ወደዚህ ይመጣል። ስለዚህ እዚህ ጋር ምን ያደርጋል? ማይ ፋንክሽንን ምን በሚል ቴክስት ሰብስክራይብ የሚል ቴክስት እዚህ ጋር ይተካል። ሰብስክራይብ የሚል ቴክስት ይተካል። ከዛ በኋላ ሲአውት ሰብስክራይብ ማይ ቻናል ይሆናል ማለት ነው። ማይ ፋንክሽን ላይክ ሲሆን ደግሞ ላይክ ማይ ቻናል ጀስት ላይክ ማይ ቪዲዮ ብላችሁ አንደርስታንድ አድርጉት። that doesn't matter። ማይ ፋንክሽን ሼር ይላል። ሼር ማይ ቻናል ሼር ማይ ቪዲዮ። ስለዚህ በዚህ መንገድ የሚሰራ ይሆናል ማለት ነው። የሚሰራ ይሆናል። ስለዚህ ሪተርን 0 ሲሆን ሪተርን 0 ኤግዚት ያደርጋል ማለት ነው። እዚህ ጋር ፕሮግራማችን ያልቃል ማለት ነው። እስኪ ይሄንን ነገር ኦኬ። ስለዚህ ይሄን ይመስላል። እንዴት ነው የሚሰራው የሚለውን እዚህ ጋር ለማየት ሞክረናል። ማይ ፋንክሽንን ሲጠራው ማይ ፋንክሽን ይሄ ይመጣል። ምን በሚል ቴክስት? ሰብስክራይብ በሚል ቴክስት። ይሄው ሰብስክራይብ ትሆናለች። ስለዚህ እቺ ቴክስት ሰብስክራይብ ሆነች ማለት ቫሪያብል ነች ብለናል። ቫሪያብል ከሆነች እቺ ቫሪያብል ነች፣ ሰብስክራይብ ትላለች ማለት ነው። ሰብስክራይብ ማይ ቻናል። ከዛ ላይክ በሚል ቴክስት እቺ ላይክ ማይ ቻናል፣ ሼር ማይ ቻናል የሚል ይሆናል። እዚህ ጋር እንትኑን ለማስቀመጥ እንደዚህ ብላችሁ ተረዱት ትችላላችሁ ማለት ነው። ኦኬ ራን እናድርገው እስኪ። ኦኬ ፓራሜተርስ ኦኬ። ስለዚህ በዚህ መንገድ አውትፑትን ማግኘት እንችላለን ማለት ነው። ሰብስክራይብ ማይ ቻናል፣ ላይክ ማይ ቻናል ኤንድ ሼር ማይ ቻናል የሚለውን ነገር ያወጣልናል ማለት ነው። we can declare parameter without value ሳንሰጥም ዲክሌር ልናደርገው እንችላለን ማለት ነው። but we have to define it in another part of the program። ባለፈው ፋንክሽን እንዳየነው ማለት ነው። በዛ ጋር ዲፋይን ማድረግ ይኖርብናል። ሲንታክሱ ምን ይመስላል? እዚህ ጋር ታይፕ ፋንክሽን ኔም አለ። ዳታ ታይፕ 1 ዳታ ታይፕ 2 አለቀ። ቫልዩ የለውም ማለት ነው። ጀስት ዳታ ለምሳሌ ስትሪንግ ቴክስት ነው ብለነው የነበረ አሁን ከዚህ በፊት የነበረው ኤግዛምፕል ጋር ስትሪንግ ቴክስት ይሄ አንድ ቫልዩ ነው፣ አንድ ዳታ ታይፕ አንድ ቫሪያብል ነው። እዚህ ጋር ግን ስትሪንግ ወይም ኢንት ስትሪንግ ኢንት እያልን ልንሄድ ነው ማለት ነው። ስለዚህ ፋንክሽኑም እዚህ ጋር እንደምታዩት ጀስት ኢንድ አድርጓል። ምንም አይነት ኦፕሬሽን የለውም። ኢንት ሜን እንልና ኮል የሚያደርገውን ፋንክሽን እንጽፍለታለን። ይሄንን ፋንክሽን የሚጠራው ማለት ነው። ታይፕ ፋንክሽን ኔም ዳታ ታይፕ 1 ቫሪያብል 1 ዳታ ታይፕ 2 ቫሪያብል 2 ከዛ በኋላ እነዚህ ቫሪያብሎች እና ዳታ ታይፖች ተጠቅሞ ደግሞ ኮድ ይሰራል ማለት ነው።
ኮድ ይሰራል ማለት ነው። ለሱ ምሳሌ እንዲሆነን ይህንን እንይ። ኦኬ እስከዚህ ግልጽ ነው። ኢንት ዲስፕሌይ ኢንት ኦልሬዲ አልቋል ፋንክሽኑ። ዲስፕሌይ የሚባል ኢንቲጀር ሪተርን የሚያደርግ ኢንት ሁለት ኢንቲጀር ቫሪያብሎች ያሉት ፋንክሽን አለ። ኢንት ሚኒል እና ኢንት ኤክስ ዋይ አለ። ሲአውት ኢንተር ነምበር ዋን ይላል፣ ኤክስን ይቀበላል። ኢንተር ነምበር ቱ ይላል፣ ዋይን ይቀበላል። ዲስፕሌይ የሚለውን ፋንክሽን ይጠራል። ኤክስ እና ዋይን ልኮ ማለት ነው። ኤክስ እና ዋይን ዲስፕሌይ ለሚባለው ፋንክሽን በመላክ ይጠራዋል እዚህ ጋር ማለት ነው። እዚህ ጋር ምንም አይነት ምን የለም፣ ዲፊኒሽን የለም፣ ፋንክሽን ዲፊኒሽን የለም። ስለዚህ እሱን እዚህ ጋር ከታች ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ኢንት ዲስፕሌይ ኢንት ኤ ኢንት ቢ፣ ስለዚህ ኤ እና ቢን ዲፋይን አደረገ። እዚህ ጋር ሜን ፋንክሽኑ ጋር እንደምታዩት ኤክስ እና ዋይ ነው፣ ተመሳሳይ አይደለም። እዚህ ጋር ኤ እና ቢ ነው። ሶ ሲአውት ኤክስ ፕላስ ዋይ which is equals to a plus b ኤክስ ፕላስ ዋይ እዚህ ጋር የፈለግነው ስቴትመንት ማስገባት እንችላለን፣ ግን ያው ቦዲው ጋር ተመሳሳይ እንዲሆንልን ነው። ዩዘሩ ኤክስን አስገባ ተብሎ ኤ ይቺ ነች ቢባል ትንሽ ግራ ስለሚያገባ አክቹሊ ነምበር ዋን ነው የሚለው ኤክስ የሚል ነገር የለም። እዚህ ጋር ግን የፈለግነውን አለማውጣትም ስለምንችል ችግር የለውም፣ ምክንያቱም በዳብል ኮት ውስጥ ነው ያለ። ይሄ ነገር ቴክስት ነው፣ ዲስፕሌይ የሚደረግ ቴክስት ነው፣ መቀየር እንችላለን። ሲአውት ኤክስ ማይነስ ዋን። ስለዚህ አርትሜቲክ ኦፕሬሽኖችን ይሰራል ማለት ነው። አርትሜቲክ ኦፕሬሽኖችን ይሰራል ማለት ነው። እስኪ እንየውና ኦኬ ስለዚህ ጀስት እዚሁ ጋር አድል አድርጋት። ኦኬ ስለዚህ አሁን አስገብተን ጨርሰናል። ይሄ በፊት የነበረው ፋንክሽን ነው። ኢንት ዲስፕሌይ የሚለው ይኸው ፓወርፖይንታችን ጋር እንዳየ ነው። ይሄ ኢንት ዲስፕሌይ የሚባለው አዲሱ ፋንክሽናችን ነው። ምንም አይነት ዲፊኒሽን የለውም። ጀስት ዲክላሬሽን ብቻ ነው። ዲክላሬሽን ብቻ ነው። ኢንት ሚን ጋር እነዚህ በሙሉ ቅድም የነበሩት ናቸው። ምንም አዲስ ነገር አልተጨመረባቸውም። እዚህ ጋር ምን አድርገናል? ኢንት ኤክስ ዋይ አስተዋወቀን። የኛ ፕሮግራም የሚጀምረው ከዚህ ጀምሮ ነው ማለት ነው። ስለዚህ ነምበር ዋንን ያስገባል፣ ነምበር ቱን ያስገባል። ዲስፕሌይ ኤክስ ዋይ ዲስፕሌይ ኤክስ ዋን ሲጠራ ይሄ ይመጣል። ይሄ ደግሞ ሌላ ዲፊኒሽኑን ይፈልጋል። ዲፊኒሽኑ እዚህ ጋር ያለ ኤክስ ፕላስ በዚህ መንገድ ያወጣል። ስለዚህ አራቱን ኦፕሬተሮች ማውጣት አለበት ማለት ነው ፕሮግራም። አክቹሊ በዚህ ኬስ ስንሄድ አይሰራም። ለምን እንደማይሰራ አንድ ነገር ያሳያችሁ ስለፈለኩ ነው። እዚህ ጋር እንደምታዩት ሪተርን ዜሮ የሚል ነገር አለ። ልክ ይህንን እንደጨረሰ ሪተርን ያደርጋል። ሪተርን ዜሮ ማለት ከዚህ በፊት እንደነገርኳችሁ ኤግዚት አድርግ ማለት ነው። ኤግዚት አድርግ ኢንቲጀር ቫሊው ሪተርን አደረገ። ሪተርን አለ ማለት ዜሮን ይዘህ ወይም ፎልስን ይዘህ ከሜን ፋንክሽን ወጣ ማለት ነው። ምንም ነገር አትስራ ከዚህ በኋላ ማለት ነው። ስለዚህ ይህንን ማጥፋት ይኖርብናል ማለት ነው። ስለዚህ በዚህ መንገድ ስንሄድ ምንድነው የሚሰራው? ይኸው ሼር ማይ ቻናል ካለ በኋላ ኢንተር ነምበር ዋን የሚል ነገር ይመጣል። 5 እናስገባለት። ነምበር ቱ 2 ይሁን። ከዚህ ጋር ፍሎር ሴል የሚባሉ ፋንክሽኖችን አንደርስታንድ ማድረግ ያለባችሁ፣ ምክንያቱም ኢንቲጀር ነው እየተጠቀምን ያለን። 5 ሲካፈል ለ2 2.5 ነው። ስለዚህ 2 ብሎ ይይዘዋል ማለት ነው። 2 ብሎ ነው የሚይዘው ማለት ነው። ስለዚህ ሲደመሩ 7 ነው፣ ሲቀነስ ይሄ ነው፣ ሲባዛ ይሄ ነው፣ ሲካፈል ይሄ ነው። ስለዚህ ሰርቶልናል ማለት ነው። ሰርቶልናል ማለት ነው። ኦኬ ኦኬ 5 ከዛ ነምበር ቱ ደግሞ 3 ይሁን። ያው ኤክስ ዲቫይድ ባይ 1 ኤኒዌይ ዞሮ ይሄ ምንድነው ድርሻውን ብቻ ነው የሚያመጣ። 1 ነጥብ ምናምን ቀሪውን አያመጣም ማለት ነው። ቀሪውን አያመጣም ማለት ነው። ስለዚህ በዚህ መንገድ እንድትረዱት እንፈልጋለን። ቀጣይ ዲፎልት አርጊመንትስ የሚለው ነው የምናየው። ዋትስ ዲፎልት አርጊመንትስ? ፓራሜትርስ ካን ቢ አሳይንድ ዌን ዊ ዲፋይን ዘ ፋንክሽን። ፓራሜትሮች ፋንክሽኑን ዲፋይን ስናደርግ አሳይን ሊደረጉ ይችላሉ። ኢፍ ዘ ቫልዩ ኢዝ ኖት ፓስድ ዌን ኮሊንግ ዲፎልት ቫልዩ ኢዝ ዩዝድ። ፋንክሽን ኮል ሲደረግ ወይም ሜን ፋንክሽን ጋር ሲጠራ እና ስራውን እንዲሰራ ሲደረግ ቫልዩ ፓስ ካልተደረገለት ዲፎልት ቫልዩ ይመጣል ማለት ነው፣ ይገባለታል ማለት ነው። if the value is passed when calling default value is ignored። ቫልዩ ከገባለት ደግሞ ዲፎልት ቫልዩ ኢግኖር ይደረጋል ማለት ነው። we must assign values from right to left። ከራይት ወደ ሌፍት ከቀኝ ወደ ግራ ነው አሳይን ማድረግ ያለብን ቫልዩዋቸውን ማለት ነው። ለምሳሌ በዚህ ኬዝ ታይፕ አለ፣ ፋንክሽን ኔም አለ፣ ዳታ ታይፕ 1 var 1 ቫልዩ 1 አለ።
ዳታ ታይፕ 2 var 2 ቫልዩ 2 አለ። መጀመሪያ ይህንን ነው አሳይን ማድረግ ያለብን ወይም አንደርስታንድ የሚያደርገው ምንድነው የሆነ ፓራሜትር ከገባለት ያን ፓራሜትር መጀመሪያ የሚሰጠው ባይ ዲፎልት ለዚህ ነው ለመጀመሪያው ስለሚሰጠው አሳይን ስናደርግ መጀመሪያ ከዚህ ከዛ ወደዚህ ከቀኝ ወደ ግራ ነው ማለት ነው አሳይን ማድረግ ያለብን። ኦኬ እስከዚህ እናውቀዋለን። እዚህ ጋር void my function int x y which equals to 5 ሆነ። ስለዚህ አሁን እዚህ ጋር የቀኙ ይሄ ነው ወደዚህ ነው አሳይን የምናደርገው ብለናል። cout x plus y እንድል int main function ጋር int ነማን ነምቶ አለ cout enter to number ይላል። ሁለት ቁጥሮችን አስገቡ ይላል። ነማን እና ነምቶ ገቡ። my function ይጠራል። my function ሲጠራ ይሄ ኤረር ነው ምክንያቱም አትሊስት አንድ ፓራሜትር ያስፈልገዋል ለዚህኛው ማለት ነው። ለዚህኛው ይሄኛው ዲፎልት ስላለው ፓራሜትር ላናስገባለትም እንችላለን ማለት ነው። my function ነማን ስንል ነማንን ይወስዳል ለኤክስ ነማንን ይሰጣል y 5 ይሆናል። ነማን ነምቶ ሲሆን ደግሞ በዚህ ወይ ስንጠራው ደግሞ ሁለቱንም እኛ በምንሰጠው በእነዚህ ቁጥሮች ዲፔንድ ይደረጋል ማለት ነው። በእነዚህ ሁለት ቁጥሮች ዲፔንድ ይሆናል y equals to 5 የሚለው እቺ 5 ትጠፋለች ማለት ነው። ስለዚህ ይሄ ነው። እስኪ እንየው ምን አይነት አውትፑት እንደሚሰጠን። ኦኬ ፋንክሽናችን ይሄን ይመስላል። እስኪ ሌትስ ረን ኢት። ኦኬ እዚህ ጋር ምንድነው የሚለው too few arguments to function ይላል። ለዚህ too few በጣም ትንሽ ናቸው አርጊመንቶቹ ነው የሚለው ዜሮ ስለሆነ ማለት ነው። ቢያንስ አትሊስት አንድ ያስፈልገዋል ማለት ነው አርጊመንት። ረን እናድርገው። አሁን ግን በራሱ ይወስዳል ማለት ነው። 54 እና 78ን ብንሰጠው የመጀመሪያው 59 ይሆናል። በዚህ ኬዝ ስንሄድ 59 ይሆናል ምክንያቱም x 54 ነው y 5 ነው። በሁለተኛው ደግሞ 132 ይሆናል። በዚህኛው ኬዝ ስንሄድ ደግሞ 132 ይሆናል ምክንያቱም ሁለቱንም የሚያስገባንለት ነው የወሰደው 54 ሲደመር 78 ያደረገው 54 ሲደመር 78 132 ይመጣል ማለት ነው። ስለዚህ በዚህ ኬዝ እንደሚሰራ እንድታዩት እፈልጋለሁ። ኤግዛምፕል 2 ሌላ ኤግዛምፕል አለ። እስከዚህ ድረስ አሁንም የታወቀ ነው። void my function int x into y int x equals 4 and y equals 5 ይላል። cout x plus y ይላል። ኦኬ ስለዚህ አሁን ደግሞ ምን ያደርጋል ነው የሚለው ምንም ባናስገባለት አሁን ይሄንን ብን ደግሞ ኦኬ አይ ቲንክ ይደግማል ይመስለኛል። yes እዚህ ጋር አሁን 4 ሲደመር 5 9 ይላል። ከዚህ ጋር መጀመሪያ ያስገባንለትን እና 5ን ይደምራል። ከዚህ ጋር ሁለቱንም እኛ ያስገባነው ይደምራል ማለት ነው። እኛ ያስገባነው ይደምራል። በዚህ ኬዝ ነው የሚሰራው። ኦኬ ስለዚህ እዚህ ጋር ምንድነው የሚያደርገው በመጀመሪያው ኬዝ 4 እና 5 9 ይመጣል። እዚህ ጋር ለምሳሌ 10ን እና 20ን እናስገባለት እዚህ ጋር አውትፑት አይኖረንም ስህተት ነው ብለናል። እዚህ ጋር 10 ሲደመር 5 ይሆናል ምክንያቱም የመጀመሪያው ፋንክሽን እዚህ ጋር 10ን ይሰጣል፣ እዚህ ጋር 5ን ይሰጣል። እዚህ ጋር ሁለቱም ሲገባለት ደግሞ 10 እና 5 ኖ 10 እና 20 30 ይሆናል ማለት ነው። በዚህኛው ኬዝ ምን ይሆናል አክቹሊ በራሱ 9 ይሆናል ማለት ነው። እዚህ ጋር 10 እና 5 15 ይሆናል። እዚህ ጋር 10 እና 20 30 ይሆናል ማለት ነው። ስለዚህ አውትፑታችን በዚህ መንገድ የሚሰራ ነው የሚሆነው ማለት ነው። ኢንተር ነምበር 10 እና 20ን እናስገባለት ነው ያልነው። የመጀመሪያው 20 ይሆናል። ሶሪ ይሄ እኛ ያስገባንለት ነው ይሄ የመጀመሪያው 15 ይሆናል። ይሄኛው 15 ይሆናል ምክንያቱም ኤክስ ለኤክስ 10ን ይሰጣል፣ ዋይ የራሱን ቫልዩ ይይዛል ምክንያቱም አንድ ፓራሜትር ፓራሜትር ብቻ ኮል ስላደረግነው ማለት ነው። እዚህ ጋር ሁለቱንም የሰጠነውን ሲይዝ 30 ይይዛል ማለት ነው። እዚህ ጋር እንደነገርኳችሁ ምንድነው ሁለቱንም የራሱን ይወስዳል። 4 እና 5 9 ይሆናል። እዚህ ጋር በተመሳሳይ 15 ይሆናል ምክንያቱም እዚህ ጋር ተመሳሳይ ነው። ከዚህ በኋላ ያለው የመጀመሪያውን አሳይን ያደርጋል ነማንን ብቻ ለመጀመሪያው አሳይን ያደርጋል 10ን ፕላስ 5 15 ይሆናል። እዚህ ጋር ሁለቱንም አሳይን ሲያደርግ 30 ይሆናል ማለት ነው። 30 ይሆናል። ኦኬ ሌላው ምንድነው ሪተርን ቫልዩ የሚባል ኮንሰፕት አለ። እሱን በቀጣይ እናየዋለን። በድጋሚ ለቻናል አዲስ ሆናችሁ ሰብስክራይብ አድርጉ። ነባር ሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።